ውድ ኢትዮጵያውያን በሙሉ በወረዳ ደረጃ የሚሰጥ የመራጮች ድምጽ የፖለቲካ ስልጣን ምንጭ ሲሆን ለመረጣቸው ወረዳዎች ተጠያቂ የሚሆኑ የህዝብ ተወካዮችን ለመምረጥ ትልቅ እድል ይሰጣል። የመንግስትን አገልግሎት ወደ ማህበረሰቡም ለማውረድ እገዛ ያደርጋል። ስለዚህ አሁኑ ዝምታውን ይስበሩና ስልኮን ያንሱና ለቤተሰብ ለዘመድ ለወዳጅ በመደወል የኢዜማ የወረዳ መዋቅሮችን በስራና በገንዘብ እንዲረዱ ያስታውሱ። በዚህ ታሪካዊ በሆነው የ2013 ሀገራዊ ምርጫ ንቁ ተሳታፊ እንዲሆኑ ይቀስቅሷቸው። እርሶ ደግሞ በሚከተለው ድረገጽ ላይ በመሄድ የተወለዱበትን ያደጉበትን ወይም ደግሞ ቤተሰቦቹ የሚኖሩበትን የምርጫ ወረዳ ቀለል ባለ ሁኔታ ተቀምጦሎታልና የድርሻውን በማገድ በጎ አሻራውን ያስቀምጡ። ተሳትፎ ልዩነት ይፈጥራልና ዛሬ ነገ ሳይሉ የድርሻውን ይወጡ።